በማለዳ ንጋት ሲበሰር የልደቱ መልካም ዜና በዳዊት ከተማ ሲነገር ለጓጓንለት ቀንደርሰን ዙሪያችን በመስራቅ ኮከብ ሲታጀብ በቀለማት ህብር ውበታችን ይደምቃል። በልደቱ መልካምነት ለሐሴት ጊዜ አንፈጭም። ያለን ነገር ጥቂት የልጅነት ቢመስል እንኳ በታላቁ ደስታ የምስራች ፈገግታን ሰራበታለን። በግርግም ተኝቶ ጌታችንን ስናይ እንደረኞቹን ቦርቃለን። ብርሃን ልደቱ አንድነታችን ይደምቃል፣ መጎናጸፊያችን ያንጸባርቃል። ብርሃናችን ከኛም አልፎ በዙሪያችን ያሉትን ያፈካል። መልካም ዜና የምናበስርበት የገና በዓል ይሁንልን። መልካም